Yeah.
Suraya tadi wujudkan rutan wadah semestinya bubak bosan dari kata jasri bang babu dan berkata mendasirkan wujudnya datu sama rakyat kemarin dari memerik acara semestinya bubak bosan Jor. Saya asa satu mama mesin apa kaca, saya tak berbesar, saya berlatih. Asa satu mama mesin apa kaca, saya tak berbesar, saya berlatih. What is your life? What is your life? What is your life?
Yeah, we're all alone.
Come on,
መረጃ አዳራሽ እየገቡ ይገኛሉ። በጭብጨባ መቀበል ስለረት ሞታርኩት እንግዲህ እጥምሩታን ፋንደስ ያላችሁ በመግባት ላይ የሚገኙት የኤሌክትሪክ ክብር እንግዳና የደብረ ብርሃን ዩኒቨርሲቲ የሴሜት አባላት ናቸው። የደብረ ብርሃን ዩኒቨርሲቲ የሴሜት አባላት የክብር እንግዳ ናቸው። በመግባት ላይ ይገኛሉ። ሞቅ ባለ ጭብጨባ ተቀበሏቸው። የእለቱ የክብር እንግዳና የደብረ ብርሃን ዩኒቨርሲቲ የሴኔት አባላት በተዘጋጀላቸው ቦታ ላይ እየገቡ ይገኛሉ። እንኳን አደረሳችሁ። እናመሰግናለን። በያላችሁበት እንድትቀመጡ በአክብሮት እንጠይቃለን። የክብር እንግዳውና የሴኔት አባላትን በተዘጋጀ ቦታ እንድትቀመጡ በአክብሮት እንጠይቃለን። ውስጥ ላይ ያሉ እጩምርታን ካሉ አስተባባሪዎች ወደ መመረቅ አባራት እንድታስቡ በድጋሚ በአክብሮት እንጠይቃለን። ወረሰ ደንቱ እደናቸው ተጠረና እናያሰማና ወደ ፕሮግራማችን እንሄዳለን። አስተባባሪዎች ውስጥ ላይ ያሉት ሙዚቃን ወደ መመረቅ አዳራሽ እንዲገቡ እንድታደርጉልባቸው ስትታለን። ውስጥ ላይ ያላችሁን በተዘጋጀባቸው ቦታ ስትቀመጡ በድጋሚ በአክብሮት እንጠይቃለን።
የለም እየተባራችሁ ነው። የለም Esserat voi ta patro shine fere cante guaro Esserat voi ta patro shine fere cante guaro Desbelonial, ne desbelonial.
amore. Congratulations.
అహం దగ్గర ఇన్నేను ఆశ్రాదించుకోవచ్చు
Thank you.
Congratulations. Congratulations. Doctor,
በጣም ጥሩ ደምሳችሁ ወይካንዲ ኩትሰት ፈጭ ትሬኒንግ አስመ ተፈመረ እሱ ምርቃን ፈሯን ፈፋፋ ፈርታታ ትፈታት ተፈታተረ የጠረሳችሁ ነበረት ወጥተን ገና ይቀጥላልና እንድትፈረሱ አደራ እንላለን። በድጋሚ እንኳን ደስ ያላችሁ፣ ኮንግራቹሌሽን። ከዚህ በማስከተል ዶክተር ካሳ ደምሴ የደህመጣ ኮሌጅን የሁለተኛ ዲግሪ ተመራቂዎች መመረቃቸው እንዲያበስትኝ ወደዚህ እንዲመጡ ፓስፖርት ጠይቃል። ኮንግራቹሌሽንስ በእያዳችሁበት ተቀመጡ፣ ተመረቃችኋል። ኮንግራቹሌሽንስ የሁለተኛ ዲግሪ ተመራቂዎቻችን በድጋሚ እንኳን ደስ አላችሁ። ኮንግራቹሌሽንስ እናመሰግናለን። በፕሮግራማችን መሰረት የመጀመሪያ ዲግሪ ተመራቂዎች መመረቃቸውን እንዲያበስሩልን ዶክተር ታምራት ቸሩ የደቡብ ዩኒቨርሲቲ የሬጅስትራርና አልመናዊ ዳይሬክቶሬት ዳይሬክተር ረሱ እንዲመጡ ቤባቶች ይጠይቃል። ዶክተር ታምራት ቸሩ አመሰግናለሁ። ማመሰግናለሁ። የምህንድስና ኮሌጅ መጀመሪያ ዲፕሎማት ተመራቂዎች ከመቀመጫችሁ መጀመሪያ ዲግሪ ተመራቂዎች እንዲያበስሩልን ዶክተር ታምራት ቸሩ የደብረ ብርሃን ዩኒቨርሲቲ በከፍተኛ ትምህርት አዋጅ ቁጥር 1/2012 አንቀጽ 48 ንዑስ አንቀጽ 4 በተሰጠው ስልጣንና ኃላፊነት መሰረት አመሰግናለሁ። በዩኒቨርሲቲ በምህንድስና ኮሌጅ ንዑስ አንቀጽ 2 መሰረት በምህንድስና ኮሌጅ ለአምስት ዓመታት ለውሰጥ የነበረውን ስልጠና በሚገባ በማጠናቀቃችሁ በዩኒቨርሲቲ ሴኔ የደብረ ብርሃን ዩኒቨርሲቲ በከፍተኛ ትምህርት አዋጅ መጀመሪያ ዲግሪ እንድትመረቁ ማለት ወጣ 2011 አንቀጽ 48 ንዑስ አንቀጽ 4 በተሰጠው ስልጣንና ኃላፊነት አመሰግናለሁ። በዩኒቨርሲቲ ሴኔት መመረጣችሁን ቀጥባችሁን መንመያዝ ንዑስ ምራቅ ሁለታውሩ በምህንድስና ኮሌጅ ለአምስት ዓመታት ለውሰጥ የነበረውን ተመረቃችኋል። በሚገባ በማጠናቀቅ በዩኒቨርሲቲ ሴኔ የደብረ ብርሃን ዩኒቨርሲቲ በከፍተኛ ትምህርት አዋጅ መጀመሪያ ዲግሪ እንድትመረቁ ማለት ወጣ 2011 አንቀጽ 48 ንዑስ አንቀጽ 4 በተሰጠው
Thank you.
እናመሰግናለን። ልትቀመጡ ባክቦስ እንደይታለን። በድጋሚ ሁላችንም እንኳን ደስ ያላችሁ። እስኪ በጋራ ኮንግራጁሌሽን። በማስተቴድ የርችት ማብራት ስነ ስርዓት ነው የሚካሄደው። በያላችሁበት ሆናችሁ እንደሱ የርችት ማብራት ስነ ስርዓት ይካሄዳል። የርችት ማብራት ስነ ስርዓት እንዲያካሂድልን የዕለቱ የክብር እንግዳና የዩኒቨርሲቲ ፕሬዚዳንትና ምክትል ፕሬዚዳንቶች ወደ ተዘጋጀው ቦታ እንድትነሱልን በአክብሮት እንጠይቃለን። በድጋሚ ባላችሁበት መቆም ትችላላችሁ። ኮንግራጁሌሽንስ፣ እንኳን ደስ ያላችሁ። የርችት ማብራት ስነ ስርዓት ይካሄዳል። 14ኛውን ዙር የደምባ ዩኒቨርሲቲ የምረቃ ፕሮግራም በማስመልከት የርችት ማብራት ስነ ስርዓት ይካሄዳል። እንኳን ደስ ያላችሁ። ኮንግራጁሌሽንስ፣ ኮንግራጁሌሽንስ፣ እንኳን ደስ ያላችሁ። ኮንግራጁሌሽንስ ኦን ዩር ሰክሰስ። እንኳን ደስ ያላችሁ። ኮንግራጁሌሽንስ። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። ኮንግራጁሌሽንስ። እንኳን ደስ ያላችሁ። ኮንግራጁሌሽንስ። ወላጆች እንኳን ደስ ያላችሁ። ኮንግራጁሌሽን። ኮንግራጁሌሽን። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። ኮንግራጁሌሽን። ኮንግራጁሌሽን። የዚህ ምሩቃን ቤተሰቦች በሙሉ እንኳን ደስ ያላችሁ። ኮንግራጁሌሽን። እንኳን ደስ ያላችሁ። ኮንግራጁሌሽን። ኮንግራጁሌሽን። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። ኮንግራጁሌሽን። እንኳን ደስ ያላችሁ።
እናመሰግናለን። ሞሽ ኤቨንት ኦርጋናይዘር እናመሰግናለን። እናመሰግናለን በያካሱበት ተቀበሉ ባፕሮሽን ጠይቃለን። ሞሽ ኤቨንት ኦርጋናይዘር እናመሰግናለን። ውድ ምሩቃን በየመቀመጫችሁ እንድትቀመጡ ባፕሮሽን ጠይቃለን። በፕሮግራማችን መሰረት የህግ ተመራቂዎች ቃለ መሐላ የሚሰጡበት ፕሮግራም ላይ ደርሰናል። ይህንን እንዲያስፈጽሙልን አቶ ዳምጠው አድማሱ የህግ ኮሌጅ ቲም ወደ መድረክ እንዲመጡልን በአክብሮት ይጠይቃሉ። አመሰግናለሁ። በህግ የትምህርት መስክ በመጀመሪያ ዲግሪ ፕሮግራም ህጉ ተመራቂ ተማሪዎች ከመቀመጫችሁ እንድትነሱ ተጠይቃለሁ። ህጉ ተመራቂ ተማሪዎች ቃለ መሐላ ለመፈጸም ቀኝ እጃችሁን ወደ ላይ እንድታነሱ እጠይቃለሁ። ቀጥሎ የምለውን ተከትላችሁ በማለት ቃለ መሐላ እንድትፈጽሙ እጠይቃለሁ። እኔ በዛሬው ዕለት ከደብረ ብርሃን ዩኒቨርሲቲ ህግ ትምህርት ቤት በመጀመሪያ ዲግሪ ስመረቅ በህግ ትምህርት ቤት ያገኘሁትን እውቀት ተጠቅሜ የሀገራችንን ህጎች ለማክበር እና ለማስከበር በብሔር፣ በዘር፣ በቀለም፣ በጾታ፣ በቋንቋ፣ በሃይማኖት፣ በሀብት፣ በትውውቅ፣ በፖለቲካ አመለካከት ወይም በሌላ ሁኔታ በሰው ልጆች መካከል መድሎ ላላደርግ፣ ህዝብንና ሙያዬን በታማኝነትና በቅንነት እንዲሁም በህግና በህግ መሰረት ብቻ ለማገልገልና ፍትህን ለማስፈን በፈጣሪ ስም ቃል እገባለሁ። በፈጣሪ ስም ቃል እገባለሁ። በድጋሚ እንኳን ደስ አላችሁ። አመሰግናለሁ። ተቀመጡ። ፕሮግራምቶ አርማቶን በጣም እናመሰግናለን። በድጋሚ የህግ ተመራቂዎች ካንግስ ሰረፍ ከዚህ በማስከተል ወደ ባህር ዩኒቨርሲቲ የተለመደ አዲስ ፕሮግራም አለ። በምታውቁት በሀገራችን ኢትዮጵያ ሙስናን ብልሹ አሰራር ለመከላከል የስነ ምግባርና ስብዕና ግንባታ አንድና ቁልፍ ጉዳይ በማድረግ በሀገራችንም በደባ ዩኒቨርሲቲ ደረጃ ይሰራል ይገኛል። ይህን በማስመልከት ሁሉም የ12ኛዎቹ ተመራቂ ተማሪዎች የስነ ምግባር ቃለ መሐላ የሚፈጽሙ ሲሆን ይህንን ቃለ መሐላ እንዲያስፈጽሙልን የደባ ዩኒቨርሲቲ የስነ ምግባርና ስብዕና ግንባታ ዳይሬክቶሬት ዳይሬክተር የሆኑት ዶክተር ጌታው ግርማ ወደ መድረክ እንዲመጡ በአክብሮት ይጠይቃሉ። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ሁላችሁም ከመቀመጫችሁ እንድትነሱ በአክብሮት እጋብዛለሁ። ከዚህ በመቀጠል እኔም ብለውን ደግማችሁ አልትገባላችሁ በኢትዮጵያ ፊትና በወላጆቻችን ፊት በኢትዮጵያ ሕዝብ ፊት ቃል የምትገቡበት ስርዓት ነው ይሄ። አጥራችሁ ምን ብለን ስላላችሁ
በተማርኩት የትምህርት ዘርፍ ሀገሬን በሀቀኝነት ለማገልገል ቃል እገባለሁ። ሙስናን፣ አድሏዊነትን፣ የፍትሃዊ አሰራርን፣ ህዝብን የሚጎዳ ማንኛውንም አሰራር ለመታገል ቃል እገባለሁ። የሰዎችን ሰብአዊ መብት እና ክብር ለመጠበቅ ቃል እገባለሁ። በየትኛውም ሁኔታ ውስጥ ሆኜ ሀገሬን ለማስቀደም ቃል እገባለሁ። ሀገሬን በህይወት ዘመኔ ሁሉ በቅንነት ለማገልገል ቃል እገባለሁ። አላችሁ ይህን ያድርግላችሁ። ፈጣሪ ወዳችሁ እንኳን ደስ አላችሁ። በአፍረ ተደመሰመቻችሁ ተቀመጡ። ዶክተር ጌታው ግርማን በጣም አመሰግናለሁ። በተግባቸው ያድርጓችሁ ያድርጓ እ ምርጣን በያላችሁበት ነው ፕሮግራማችን ጀምረናል። ከዚህ በማስከተል ይህንን የምረቃ ፕሮግራም በማስመልከት የዕለቱ የክብር እንግዳ ፕሮፌሰር አብርሃም ኃይለ አምላክ ዲባንደስቲ ቦርድ ምክትል ሰብሳቢ በተመራጮች የስራ መመሪያ ሰብትን ወደ መድረክ እንዲመጡ በአክብሮት ጠይቃለሁ። ፕሮፌሰር አብርሃም ኃይለ አምላክ
የተማራችሁት በተጨማሪ ስራ በዛው ቀጣይ መሆኑን በማረጋገጥ ራስን በጣም ደስ ያላችሁ
ፈጣሪ ኢትዮጵያንና መጥዋሉ ነው። ፕሮፌሰር አብርሃም ኃይለማርያም በጣም እናመሰግናለን። አመስግኑ ድምፅ በድጋሚ እንኳን ደስ ያለ። በማስከተል እንግዲህ በጉጉት ወደተሰጠች ፕሮግራም የምንሄደው የኮሌጁ ከፍተኛ ውጤት ላመጡ ማለትም ከ3.75 በላይ ላመጡ ተማሪዎች ሰርቲፊኬት አሰጣጥ ፕሮግራም የሚካሄደው ይህንን እንዲያስፈጽሙልኝ የዩኒቨርሲቲ አልምናዊ ዳይሬክተር ወደሱ ጠይቃለሁ። የዩኒቨርሲቲ ክብር እንግዳ፣ የዩኒቨርሲቲ ፕሬዚዳንት፣ ምክትል ፕሬዚዳንቶች ሰርቲፊኬት በተማሪዎች ይሰጡልናል። በድጋሜ እንኳን ደስ አላችሁ። እጅግ በጣም ከፍተኛ ውጤት ያመጡ መደበኛ መርሃ ግብር ኮሌጅ ኦፍ ኢንጂነሪንግ ወክተረስ ተከተር ኃይሌ ኬሚካል ኢንጂነሪንግ 3.85 በረከት ተስፋዬ ሽፈራው ሜካኒካል ኢንጂነሪንግ 3.82 ስብዕና ሳሙኤል በፍቃዱ 3.81 ኢንዱስትሪያል ኢንጂነሪንግ መለስ አላምር መንግስት 3.81 ኬሚካል ኢንጂነሪንግ በቀለ አደፍርሰው ማሞ 3.79 ሲቪል ኢንጂነሪንግ አደባባይ ደስታው ክንዴ 3.77 ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ አበበ ወደ ማርያም ሰባኒ 3.76 ሲቪል ኢንጂነሪንግ ከኮሌጅ ኦፍ ኮምፒውቲንግ ሳይንስ ብሩክ ተዋበ የማነ 3.87 ኮምፒውተር ሳይንስ የችጌታ ደመቀ አርተማሪያ 3.84 ኮምፒውተር ሳይንስ መለስ ጌታው አልጋው 3.84 ሶፍትዌር ኢንጂነሪንግ ቸርነት ጥበቡ ይግዛ 3.84 ኮምፒውተር ሳይንስ ሎሚታ አሰፋ ዋዶር 3.82 ኢንፎርሜሽን ቴክኖሎጂ መስፍን ኮሎቦን አዳነ 3.82 ሶፍትዌር ኢንጂነሪንግ ዘላለም አሸናፊ መውደድ 3.82 ኢንፎርሜሽን ሲስተም ደመቀ ጌታነ እልምነ 3.78 ሶፍትዌር ኢንጂነሪንግ ፍሬ ቅዱስ ከተማው ታደሰ 3.77 ሶፍትዌር ኢንጂነሪንግ እንቻለው ዳኘ መንገስ 3.76 ኮምፒውተር ሳይንስ ጌትነት ጌታቸው ማጆ 3.76 ሶፍትዌር ኢንጂነሪንግ ኮሌጅ ኦፍ ናቹራል ኤንድ ኮምፒቲሽናል ሳይንስ ተፈራ መስፍን ቱሬ 3.88 ጂኦሎጂ መልካሙ ጌቴ ወንድሙ 3.86 ባዮቴክኖሎጂ ቃልኪዳ ቦካለ ተክለወል 3.85 ባዮቴክኖሎጂ ከህግ ኮሌጅ ኮሌጅ ኦፍ ሎው ገሊላ ወጋየው በኃይሉ 3.94 ሀቢያን ቃለቲሮስ ንጉ 3.93 አፈወር ታደሰ ገባኘ 3.91
ሴት ማህሌት ዮሴፍ እስጢፋኖስ 3.88 ሴት ከኤክስቴንሽን መርሃ ግብር ከማታው መርሃ ግብር ከኮሌጅ ኦፍ ኢንጂነሪንግ ከጸገነት ክበበ ንጋቱ 3.76 ሲቪል ኢንጂነሪንግ ኮሌጅ ኦፍ ኮምፒቲንግ ሳይንስ ይትባረክ ወንዳጥር የማነ 3.9 እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ማቲያስ ትምህርት መንግስቱ 3.98 ማኔጅመንት ከኮሌጅ ኦፍ ቢዝነስ ኤንድ ኢኮኖሚክስ ኮሌጅ ኦፍ ቢዝነስ ኤንድ ኢኮኖሚክስ ማቲያስ ዲሚላት መንግስቱ 3.98 ማኔጅመንት ከፈለኝ ሲታረቅ ግዛው ኢኮኖሚክስ 3.96 ሙሴ ኃይለማርቆስ ጉዴ 3.96 ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት ሳሙኤል ይትሙ ደቦት 3.94 ማኔጅመንት ምክሬ ታደሰ ለማ 3.87 ኢኮኖሚክስ ይገረም ምንታዬ ነገሰ 3.86 ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት ገብረወልድ ወርቁ በረከት 3.85 ማኔጅመንት ማርታ መኮንን ተፈራ 3.83 ማኔጅመንት ነገሰ ጥላዬ ዘመኑ 3.83 ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት አፕላል ዳምጤ አፕላል 3.82 ማኔጅመንት ዘነበ ደግነት ኃይሌ 3.79 አካውንቲንግ ኤንድ ፋይናንስ በየነ መክረው ማሞ 3.78 ኢኮኖሚ ብሩክ ጣሜ በቀለ 3.77 አካውንቲንግ ኤንድ ፋይናንስ ብርሃነ ስላሴ ተስፋዬ ኃይለማርያም 3.76 accounting and finance የትምህርቶቹ ባላችሁበት ሲሆናችሁ በየኮሌጁ ከፍተኛ ውጤት ላመጡ የሜዳሊያ ሽልማት የሚሰጥበት ነው። እስከሳምንት በመቀጠል በየኮሌጁ ከፍተኛ ውጤት ያመጡ አስተዳደሩ በሜዳሊያ ሽልማት አንደኛ ገሊላ ወጋየው በኃይሉ ሕግ ኮሌጅ 3.94 ሁለተኛ ተፈራ መስፍን ቱሬ ከናቹራል ኤንድ ኮምፒቲሽናል ሳይንስ ኮሌጅ 3.88 ብሩክ ተዋበ የማነ ከኮምፒውተር ሳይንስ ኮሌጅ ተፈራ ተፈጥሮ ሳይንስ ኮሌጅ ብሩክ ተዋበ የማነ ከኮምፒውተር ሳይንስ ኮሌጅ
3.87 ኮሌጅ ኦፍ ኢንጂነሪንግ ወግደረስ ተከተል ኃይሌ 3.85 የሜዳሊያ አሰጣጥ ፕሮግራሙ ጨርሰናል። አሁንም በማስከተል አጠቃላይ የ12ኛ ዙር ተመራቂ ሴት ተማሪዎች መካከል ከፍተኛ ውጤት ያመጣችሁ ምሩቅ የወንድ አሰጣጥ ፕሮግራም ይካሄዳል። አሁንም በተሰማችን ያሰጣጡ እንዳናስተራን ምሩቅ በድጋሚ እንኳን ደስ አላችሁ እያልኩኝ በአጠቃላይ በዩኒቨርሲቲ ሴት ተመራቂዎች መካከል እጅግ ከፍተኛ ውጤት ያመጣችሁ ያስመዘገባችሁ የሴት ኮሌጅ ተማሪ ስትሆን ተማሪ ገሊላ ወጋየው በኃይሉ 3.94 ተማሪ ገሊላ ባደችበት ተማሪ ገሊላ ምሩቅ ገሊላ ባደችበት ሁኚ ምሩቅ ገሊላ ባደችበት ሁኚ አትጂ አዎ በጭብጨባ ተቀበሉ አትባካችሁ። በማስከተል ገሊላ ተመልሳ መጣለች። ለምን ተመልሳ መጣች? ከጥቂት ደቂቃ በኋላ ይነገራችኋል። አሁን አጠቃላይ ከሴቶችም ከወንዶችም ከፍተኛ ውጤት ላመጣው ላመጣችው የዋንጫ ሽልማት ይሰጣል። አጠቃላይ የዋንጫ ሽልማት አሁንም ዶክተር ሳሙያት ያስፈጽሙት አጠቃላይ የዋንጫ ተሸላሚ ከሴት ኮሌጅ ተማሪ ገሊላ ወጋየው በኃይሉ 3.94 ሚገርም ነው። ሞቀለች ተባባካችሁ ሁለቱንም ዋንጫ ወስደዋለች። ኮንግራቹሌሽንስ እንኳን ደስ ያለሽ። ኮንግራቹሌሽንስ ሞቀለች ተባ የ2014 ዓመተ ምህረት የ14ኛውን ዙር ሁለቱን ዋንጫ ወስዳለች። ተማሪ ገሊላ ወጋየው 3.94 ከህግ ኮሌጅ እንኳን ደስ ያለሽ። እንኳን ደስ ያላችሁ። ኮንግራቹሌሽን እናመሰግናለን። የክብር እንግዳና የሴኔት አባላት ባላችሁበት ተቀመጡ። እናመሰግናለን። በጭብጨባ ተቀበሏት ገሊላ 3.94
Congratulations. Find the challenge. Whatever to I got to ask him for him, whatever to ask him down. Upon the challenge, upon the challenge, congratulations. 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 Tamari Ferida Wagayo. Congratulations, and sorry on the day, and you had a fun. Let's put him on the correct advantage. Congratulations. Congratulations. Banachu Patin Dixamadu, that was Sayikan the Utim Rukan. Congratulations, and from the Charatu with Murukan. Verida, a seat exam on him, Pierre de Guacagar with Saga Rosco. We have to come out here. But I asked 1% successful for Rodina. That's a 200 Charatu. We are a mix, first thing with the front of Pierre, we have to come out here. But you are there. We exit exam with 8 parameters at the one out of the master that we have to put up for enough. But I will let's get it out. The two medals are not going to be now. Congratulations. With a metal shop program, you don't know. And the music, Bahra Musan Sama Badara, we took the assessment with the lawyer program, Sami Honor, with the Murukan, had this information. Marriage event organizer. Patan ada, atau ada, anda mesti agak. Berikaming pada cara itu, abang masa terakhir, sudah pecahan berjalan, program masih bersama dengan Marco, Merch Event Organizer. We are not your patinry. What are the congratulations? Congratulations. We found the Sianachu. We are not your patinachu. The program is a dressing for your friend. Congratulations. But if you are in front of Tiara too. Congratulations! Congratulations!
እንኳን ደስ ያላችሁ። ሞት አርጉት በያላችሁበት። ኮንግራቹሌሽን። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። ኮንግራቹሌሽን። እንኳን ደስ ያላችሁ። ኮንግራቹሌሽን። ውድ ምሩቃን በጋራ ጨርሰን የምንወጣው። ኮንግራቹሌሽን። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። አጅባቸው። እጅ የለም፣ እጅ የለም፣ እጅ የለም። እንኳን ደስ ያላችሁ። እጅ የለም፣ እጅ የለም። አዎ፣ አንዱ ይጨመራል። ባላችሁበት ሰዎች ኤቨንቶ ከተር አንድ ሙዚቃ ያሰማናል። አቶ ገና ነው ታገሱ። እንኳን ደስ ያላችሁ። ኮንግራቹሌሽንስ። እጀደም እጀደም እጀለም ወጣርኩ። ኮንግራቹሌሽንስ።
አዎ ሞቅ አድርጉት ባላችሁበት። ኮንግራቹሌሽንስ እንኳን ደስ ያላችሁ። እንኳን ደስ ያላችሁ። ኮንግራቹሌሽንስ ይለያል ከሁሉም ጎንደር ይለያል። ዘርሽ ባረ ጎንደር ህዝብ ሻንግሶኛል በፍቅርሽ ሞኛል። እኔ አለማየሁ እናት አለማየሁ እድሜ ሰጡኝ አምላክ ባንቺ አለማየሁ። እኔ አለማየሁ እናት አለማየሁ እድሜ ላንቺ ጎንደር ብዙ አለማየሁ። ደስ ያላችሁ ደስ ነው አወዛውዘው አበባው ቆጣርቆ እንኳን ደስ ያላችሁ። ኮንግራጁሌሽን ኮንግራጁሌሽን ቆጣርቆ እንደሱ እንኳን ደስ ያላችሁ። እንደሱ ነው አሳየው። ጀምሯል ወገኔ በኢትዮጵያ ማመንስ
ያገኘ የለም ሀገሬና ወገን እምነቱን አክባሪ ዘር ቀለም አይለየን ፈንደር ክለ ፈጣሪ ከምላሰ ጸጉር እውነት ነው በጭራሽ ወንበር ላይ ተወልዶ የለም አገር አፍራሽ መተከል ራያሽ ወልቃይት ጠገዴ የተወለድኩበት ሀገሬ ሀገሬ የአማራ ርስት ነው ጥንትም ሆነ ዛሬ የኢትዮጵያውነትን ጥግ የተላበሰው ተመዛን አይመጥም እንደ ዘመኑ ሰው ልክ እንደ በፊቱ እንደ ካሳ ዘመን ሁሉም ሰው ጀምሯል ባንዲት አገር ማመን ደሞ እንደ ምኒልክ እንደ አጼዎቹ ዘመን ትንሹ ትልቁ ጀምሯል በኢትዮጵያ ማመን ይኸው በኔ ትውልድ ያው በኔ ዘመን ሁሉም ሰው ጀምሯል ባንዲት አገር ማመን ተመስገን አምላኬው ይኸው በኔ ዘመን ትንሹ ትልቁ ጀምሯል ባንዲት አገር ማመን ጀምሯል ወገኔ ባንዲት አገር ማመን ባንዲት አገር ማመን ደሞ ያናችሁ በተነስተታችሁ ወኢትዮጵያ ህዝብ መዝሙር በጋራ ዘምረን የፕሮግራማችን ፍጻሜ ይሆናል። ያናችሁበት መቆም ትችላላችሁ። በጋራ የኢትዮጵያ ብሔራዊ መዝሙር ዘምረን የ14ኛው ዙር የምረቃ በዓል ፍጻሜ ይሆናል። በድጋሚ እንኳን ደስ አላችሁ። ኮንግራቹሌሽን ወይሽ ኤቨንት ኦርጋናይዘር ኢትዮጵያ ህዝብ መዝሙርን በጋራ አስተምሩት። በእያንዳንዱ በስራችሁ በስነ ስርዓት ጉዳ መዝሙርን በጋራ ጀምሩ።
እናመሰግናለን። እያዳስበት ጉሳጉ በቅድሚያ የክብር እንግዶችና የሴኔት አባላት ወስዱ እናስወጣለን። ከዚያ በኋላ መልካምን ሁሉ የደብረ ብርሃን ዩኒቨርሲቲ ይላቸዋል። መልካም እድል ይጠበቅቱ፣ የተሳካ ህይወት ይጠማችሁ፣ ሰላሙን ይዛችሁ። ኮንግራጁሌሽንስ፣ እናመሰግናለን። መልካም ዘመን ይጠማችሁ። ሙዚቃውን ፈትላችሁ ገዛባችሁ ንብረታችሁ እንዳትሉ ሞባይል ምናምን በጥንቃቄ ያዙ። አመሰግናለሁ።